Day and night, day and night, day and night, day and day and day and day and day and day and. ሰላም ቤተሰቦች እንዴት አላችሁልኝ? የቴክ ፕሪት ሶሉሽን ቻናል ቤተሰቦች ዛሬ አንድ አዲስ ቪዲዮ ይዤላችሁ መጥቻለሁ። ይህ ቪዲዮ ምንድነው? እንግዲህ ዛሬ አንድ አዲስ ስልክ ከኢትዮ ቴሌኮም ጅማ ቅርንጫፍ ገዝቻለሁኝ። ግን ለኔ አይደለም፣ ይቅርታ፣ ስልኩ ለኔ አይደለም። እንዴት ዋጋውን አወጣው ምናምን እንዳትሉ፣ ለሰው ነው የገዛሁት። ግን ስልክ ስንገዛ ማወቅ ያለብን ነገሮች ስላሉ እነዛን ነገሮች ዛሬ አንድ ባንድ አሳያቸዋለሁ። አዲስ ስልክ ወይም አዲስ እቃ ፓክድ የሆነ ነገር ስትገዙ ምን ማድረግ እንደሚጠበቅብን እናያለን ማለት ነው። ስልኩ እንግዲህ ያው ይሄንን ይመስላል። የትኛውንም እቃ ስትገዙ አዲስ ብራንድ የሆነ ብራንድ ኒው ነገር ስትገዙ ስልክም ሆነ አሊያም ደግሞ ላፕቶፕ ሊሆን ይችላል፣ የትኛውም ነገር እዚህ ውስጥ ሙሉ ነገር ሊኖረው ይገባል ማለት ነው። በመጀመሪያ ከነ ቻርጀሩ፣ ከነ ኤልፎኑ፣ ስልኩ፣ ባትሪው እያንዳንዱ ነገር እዚህ ውስጥ ሊኖረው ይገባል ማለት ነው። ምክንያቱም ፓክድ ነው የገዛችሁት እቃና ማኑዋል ይኖረዋል። ትንሽ ለየት ያለ ነገር የተወሰነች ፕሪንት ተደርጋ የተቀመጠች እዛ ያንን ተጠቅማችሁ አይታችሁ ለስልካችሁ ምን ሊያስፈልግ ይችላል የሚለውን ምን ያክል ቻርጅ ማድረግ አለባችሁ ከመጠቀማችሁ በፊት ማድረግ የሚጠበቅባችሁ ነገሮች ካርቶኑ ላይ እንደዚህ ይለኛል። ሪልሚ C21 ብራንድ ኒው አንድሮይድ ፎን ነው። 5000 ሜጋሄርዝ ባትሪ ፐርፎርማንሱ ነው። ፊንገር ፕሪንት አለው። ሌላው ደግሞ 13 ሜጋ ፒክስል ትሪፕል ካሜራ አለው። 4 ጂቢ ራም፣ 64 ጂቢ ሮም ወይም ደግሞ ኢንተርናል ስቶሬጅ። ሌላው አይኤምኢ ኢንፎርሜሽን አለው። ይሄንን አይኤምኢ ኢንፎርሜሽን ተጠቅሜ አይኤምኢውን ቼክ ሳደርግ ኦንላይን እነዚህ ኢንፎርሜሽን ውስጥ እንዳለ ሳይቀየሩ ይመጣልኝ ይገባል ማለት ነው። ስለዚህ በመጀመሪያ ያው ከተር አለኝ። ከተር መቆጫ ተጠቅሜ ቀደዋለሁኝ ላስቲኩን። ዌልካም ቱ ሪልሚ ፋሚሊ ይለኛል። እንኳን ያው ወደ ሪልሚ ፋሚሊ ቤተሰብ ለመሆን አበቃ ይለኛል። እሺ ከዛ በኋላ ይሄው ከፍተዋለሁኝ ስልኩን። ልክ ይሄንን ከከፈትኩት በኋላ እዚህ ጋር አንድ ነገር አለ። ምንድነው እሱ? እቺን እንዲቻረጌ ከፍታታለሁኝ። እነዚህ በጣም አስፈላጊ ነገሮች ናቸው። ብዙዎቻችን እንስታለን። አዲስ እቃ ከገዛን በኋላ ለአዲስ እቃው የሚያስፈልገውን ነገር ሳናደርግ ስልኩን ቶሎ ልናጣው ወይም ደግሞ እድሜውን ይሄ ስልክ ካምፓኒ ሲያመርት ይሄን ያክል አመት ያመርታል ተብሎ የታሰበበትን እድሜ እናሳጥራለን ማለት ነው። ይሄንን በደንብ በአግባቡ ተጠቅመን ስልካችንን የሚያስፈልገውን ነገር እዚህ ላይ ስለ ስልኩ ማየት እንችላለን። ሌላው ደግሞ አጠቃቀሙንም እዚህ ላይ ማየት እንችላለን። በሁለት አይነት ቋንቋ ነው፣ በአረብኛና በእንግሊዘኛ ነው እንግዲህ ማኑዋሉ የተዘጋጀው ማለት ነው። ይሄኛው ደግሞ ሶስት ነገሮች ናቸው። ይሄም ልክ እንደዛው ነው፣ በአረብኛ የተዘጋጀ ነው። ስለዚህ ስልክ ማለት ነው። ነገር ግን እዚህ ጋር አንድ ነገር እናገኛለን። ምንድነው? ስፔሲፊኬሽን አለው። ለምሳሌ ግሬቲንግ ፍሮም ሪልሚ ሞባይል ይለኛል። ምን ያክል ያው ስክሪን ሳይዙን ኢንቹ ምናምን ነገር ይነግረኛል። ፕሮዳክት አርኤምኤክስ 3263 ራዲዮ ዌቭ ስፔሲፊኬሽን ፍሪኩዌንሲውን ይነግረኛል። ሜን ስክሪን ፓራሜትር ይለኛል 16.5 ሴንቲሜትር ዳይሜንሽኑን ይነግረኛል። ይሄን ያንተን ባትሪ ፐርፎርማንሱን ይነግረኛል። ካሜራ 5 ሜጋፒክሰል ፍሮንት 13 ሜጋፒክሰል ፕላስ 2 ሜጋፒክሰልስ ፕላስ 2 ሜጋፒክሰልስ ሪር ካሜራ ይለኛል። ኦፕሬቲንግ ቴምፕሬቸር በዲግሪ ሴልሺየስ ያስቀምጥልኛል። እነዛን አድርጎልኝ የተለያዩ ነገሮችን
ስለ ስልኩ አስፈላጊ የሆኑ ነገሮችን እዚህ ላይ ተጠቅሶልኛል ማለት ስትፈቱት እንደዚህ ነው። ያው ስታጣጥፉት ደግሞ የሪልሚ ቤተሰብ። እሺ ያው እንግዲህ ይሄንን ስልክ ግን ወዲያውን ኦንላይን ቼክ አድርጌ ያው ትክክል ካልሆነ ያው ዋስትና አለው፣ ጋራንቲ አለው። ስለዚህ ቼክ አደርጋለሁ ማለት ነው። ኢትዮ ቴሌኮም ከፍተኛ የሆነ ጸብ ይነሳል በመካከላችን። ይሄ ማኑዋሉ ነው ያወጣንበት፣ መልሰን እንከተዋለን። መልሰን እንች አድርገን ይሄው በጣም ነው የሚያምረው። በጣም በጣም ትልቁ ነገራችንን እናወጣ ነው። ይሄው ስልካችን ይሄው ወጥቷል። ስልካችን ታሽጎ ወጥቷል። እሺ አንፈታውም ስልካችንን መጀመሪያ። እሺ እንደውም ልፍታ በቃ። እሺ ይሄው ኦ ማይ ጋሽ ሪልሚ ፕሮዳክትስ ይለዋል ቤተሰብ። ሪልሚ ፕሮዳክትስ ቮሊዩም አፕ እና ቮሊዩም ዳውን አለው። ያው ድምጽ መጨመሪያና መቀነሻ ፓወር በተን አለው እዚህ ጋር ማለት ነው። ስፒከር በዚህ በኩል አለልኝ ማለት ነው። ሌላው ፊንገር ፕሪንት ያው ሬር ካሜራ ትሪፕል ሌንስ ነው ያለው፣ 3 ሌንስ ማለት ነው። ዋው! በዚህ በኩል ኤልፎን አለው፣ እዚህ በኩል ማይክ አለው። ማይኩ በዚህ በኩል አለ። ቻርጀር ቦታው አለው። እንቀጥል። አስቀምጣለሁኝ፣ እቺን አወጣታለሁኝ። ሪልሚ ይሄ ዩኤስቢ ቻርጀሩ ነው። ይሄው እንዴ ከካምፓኒ ነው በለኝ። ይሄን ጥንካሬ ቻርጀር ቦክስ አለው። ይሄውና ኦሪጂናል የራሱ ቻርጀር ማለት ነው። ሪልሚ ይለኛል። አንድ ዩኤስቢ ፖርት ነው ያለው እንደምታዩት ማለት ነው። ቻርጀር ስትሰኩ ግን ማወቅ ያለባችሁ ነገር መጀመሪያ ስልካችሁ ላይ ከሰካችሁ በኋላ ነው ፓወር ቦክሱን አዳፕተር ላይ መሰካት ያለባችሁ፣ ወይም አዳፕተሩን ማብራት ያለባችሁ ማለት ነው። ዋው! ሪልሚ። እሺ ሌላ ምን አለው? ምንም የለው። በጣም ያሳዝናል። ሌባ ናቸው። ኤልፎን የለውም። የቴሌዎች ችግር ሳይሆን ያው ካምፓኒው አላዘጋጀም ለዚህ ኤልፎን ማለት ነው። ስለዚህ ምን እናደርጋለን? እንገዛለን። ስልኩ እንደገዛ ነው ኤልፎንም እንገዛለን ማለት ነው። እንግዲህ ይሄንን ምን ያክል ቻርጅ ማድረግ አለብኝ? ለ3 ሰዓት ያክል ምንም ሳልከፍተው ስልኩን ቻርጅ አድርጌው ነው መጠቀም የምጀምረው ማለት ነው። ቻርጅ ካደረግነው በኋላ ስንከፍተው ምን ይመስላል እንመለከታለን ቤተሰብ።